ፊልሙ ሰው ካልሆናችሁ ብዙ ሊያሳስታችሁ የሚችል ነገር አለ ማለት መስመሩ ወይ ደግሞ በሩ ስላልተገኘለት ነውእና እና አሁን እኔ እንደ ነባ ለራሴ ነበረ እስከዛሬ ድረስ የምታገለው ነባን በደምንት ብይት ጥሩ ተከፋይ ለማድረግ ምናምን በሌለበት ይቅርታ ይደረግል ለዚህ እና ሁሉም አክተር እንደዛ ነው ለራሱ ነው እየታገለ ያለው አሁን ግን የሆነ ነው ተቆርቋሪ እናት የሆነ ትልቅ ማለት አብረን የምንመራው ይህ እንደዚህ አይነት ስታንዳርድ ነው መስራት ያለባችሁ ለእኛ ብቻ አይደለም ለኢትዮጵያ ህዝብም ይህንን ነው ማየት ያለባችሁ ብሎ የሚመጥነንን ነገር ይዞልን የሚመጣ ትልቅ አክሲዮን ነው እና እዚህ አክሲዮን ውስጥ በመኖሬ ስለ እውነት በጣም እድለኛ ነኝ በጣም እና ብዙ ማመሰግናቸውም ሰዎች አሉ ለሱ የሆነ ጊዜ ተቆርጦ እንገናኛለን ተረት ተረት ምናምን ብሎ የሆነ ሰው አንድ ጅብ ነበረ ምናም ሲል በጭንቅላት ጅቡን መፍጠር አለብ ከው መፍጠር አለብ ጨለማው መፍጠር አለብ እና በጣም እኔ በልጅነቴ በጣም ታሪክ መስማት ወዳል ተረት መስማት የሰዎች ታሪክ መስማት ምናም እና ብዙ እንደዛ ከመስማት ብዛት በጣም መወዳቸው ብዙ ታሪኮች ነበሩ አይ ቲንክ እሱ ሲኒማን እንደወድ ተጽዕኖ አሳድሮብኛል ብዬ ያስባል አለቃ ገብርሃናን አስባቸው የሉም ፊዚካሊ ብዙ ሰው ውስጥ እን የተቀመጡ አሉ ያሉት በምናባችን ያሉት እሳቸውን ቪል እንድታደረግ እድል ይሰጣል ሲኒማ ለዛ ነው የወደድኩት ሲኒማ ቋንቋ ነው ቋንቋ ደግሞ መግባቢያ ነው ሁሉንም የአርት ፎርሞች በአንድ ላይ የያዘ ሙዚቃ ቲያትር ቪል አርት ብዙዎቹን ዳንስ ማንኛውም ሰው እንደ ግለሰብም እንደ ሀገርም እንደ ማህበረሰብም ያለውን ነገር የሚያስተላልፍበት ከአለም ጋር የሚገናኝበት የራሱን ትርጓሜ የሚያቀርብበት መናገር መፈልጋቸው ማለት መፈልጋቸው በጣም ብዙ ታሪኮች አሉ አሻራህን ማንነትን የምታስቀምጥበት ስለሆነ የእርካታ የጥልቁ የመጨረሻው ፈርድ ነው ማለት ይችላሉ በትክክል የሚሰሩ አሉ ቦርን የሆኑ ሰዎች አሉ ማለት ካለመተወን መኖር የማይችሉ ሰዎች አሉ እኔ ለምሳሌ አልችልም አይ ትራይድ በጣም ብዙ እኔ ዳንኤል ሰራውት ስራ የለም በጣም ብዙ ስራ ሰርቻለሁ እንዴ ነው ማለል በቃ ዋው ሊዱ ይሄ ኮ እንዴ የሚባል በጣም ብዙ ሴክተሮች ላይ ነበርኩኝ አይ ስቲል ዶንት ቢሊቭ ውስጤ ፐርፌክት ነኝ ብዬ አላምነ ቢካዝ ደ ኦንሊ ቲንግ ደ አርጌ ደስ ብሉኝ ማለት ይሄ ጭንቅላቴ ሳትስፋይድ ሆኖ ምታኛው ፊልም ስሰራ ነው ከባሃል ምል እና በህይወት በጣም የሚከፋ የምትወደውን ነገር ሰው ሲወስድብ ነው የኢትዮጵያ ፊልም ሰሪ የኢትዮጵያ ፊልም መባል የደረስንበት ደረጃ ላይ ነው ያለነው ያ ደግሞ የሆነበት ምክንያት ቤዝድ የሆነው የኛ ሀገር ፊልም አክተሮች ላይ ነው ቤዝድ መሆን ያለበት በጣም ባክግራውንድ ላይ ያሉ ሰዎች ላይ ነው ዳይሬክተር ላይ ሲኒማቶግራፊ የሚሰራው ላይ የእገሌ ፊልም ሲባል የዳይሬክተሩ ፊልም ነው ያ ፊልም ማለት እና ያን ዳይሬክተር ብንከተል ያን ዳይሬክተር የሚሰራቸውን ስራዎች ብናይ ጥሩ ያልነው ዳይሬክተር ቢሳሳት ከ11 ከ ነው እንደ አክተር ግን ብዙ የሚያሳስት ነገር አለ አክተር መቶ የራሱን ፐርፎርም ያደርጋል እንጂ ቲሞርኩ ላይ ያለው ሚና በጣም ትንሽ ነው እኔ እንደማስበው ትልቁን ሚና የሚጫወቱት በአግራው ያሉ ሰዎች ናቸው በትክክል የሰውየው የአክተሩ አክቲንግ እንዲደርስ የሚያደርገው የአክተሩ ስሜት እንዲደርስ የሚያደርጉት በአግራውንድ ላይ ያሉ ሰዎች ናቸውእና ከነሱ ጋር ኢንጌጅ ማድረግ ቢቻል አዳዲስ ሰዎች የመምጣት እድል በጣም በሰፊው ይገኛል ፊልምን እየጣለው ያለው ነገር የባለሙያ ህብረት አለመኖር ነው አክሲዮኑ ላይ ደግሞ የባለሙያው ህብረት በደንብ የኒነት ስሜት ተሰምቶት በደንብ ቢሳተፍበት ያው ሁላችንም ሁሉ ጊዜ የሆነ ነገር ላይ እንገባና ከዛ እንወጣለን ሙያውን እንወደዋለን እንላለን እኔ ምላለው ሁላችንም ሙያውን እንወደዋለን ካለ ዋጋ መክፈል አለብን ያንን ዋጋ ለመክፈል ዝግጁ ስንሆን ነው ያው በእርግጥ ሙያውን ወደዋለሁ ለሚለው ጥያቄ መልስ መመለስ የምንችለው ስለዚህ ያስፈልጋል ከኔ ጀምሮ በጣም የሆነ ጊዜ በእርግጥ ያለውም ሁኔታ በጣም እንድትቀጥል ስለማያደርገት የሆነ ጊዜ በሞራል ትሄድና ከዛ በኋላ እንደገና ሞራል ይጠፋል ግን አንዳንዴ እስከ ድረስ አንድ ነገር ለማስጨረስ ባለሙያው በህብረት በአንድነት እዚያ ክሴወር ላይም ተሳትፎ ለፊልም ሰሪው አሁንም ላሉት ለወደፊትም ለቀጣይም የሚወደውን ነገር ለትውልድ ለማቆየት በህብረት መሳተፍ አለበት ብዬ አምናለው በደንብ ባለሙያውን ቅጥረኛ አድርገን ስንሰራ ችግሩ ምንድን ነው የቅጥረኛነት ስሜት ብቻ ነው የሚኖረው ውስጡ መንፈሱ ምኑ ምኑ በቃ ከቅጥር ጋር የተገናኘ የሆን ና ሞር ክሬቲቭ አይሆንም አንደኛ የኔነት ስሜት አይሰማው የባለቤትነት ስሜት አይሰማው ስለዚህ የባለቤትነት ስሜት እንዲሰማው ለማድረግ የምር ባለቤት የሚሆንበትን አሰራር መከተል ይኖርብናል ማለት ነው አንድ የአክሲዮን ድርሻ አለ። ማለትና መስራች አንተነ ማለት በጣም ይለያያል የአክሲዮን ድርሻ አለህ ሲባል የሆነ ፐርሰንት አለው ማለት ነው መስራች ግን ሲሆን የእሱ ነው ያ ማለት የፐርሰንቴጅ ድርሻ ያለው አሳም ታይም ደግሞ የመስራችነትም ጥቅማጥቅሞች ተካፋይ ይሆናል ማለት ነው እነዚህን ነገሮች ታሳቢ በማድረግ አብዛኛውን የአክሲዮኑን ድርሻ ባለሙያው እንዲይዝ በማድረግ ክሬቲቭ የሆኑ በጣም ፖቴንሻል ያላቸውን ስራዎች መስራት የምንችልበት a cerrar Mefderno.